سلام ጤና ይስጥልን ውድ ተመልካቾቻችን እንኳን ለገና በዓል በሰላም አደረሳችሁ የዘንድሮ የገና በዓል ከአማርኛ ክፍል ባልደረቦች ጋር በመሆን ልናከብረው እዚህ ቡና ዝግጅት አድርገናል ከኛ ጋር ቆንጆ ቆይታ እንደሚኖራችሁ ተስፋ እናደርጋለን እንግዶቼ እንኳን ደህና መጣችሁ ሁላችንም አይደለንም የመጣነው ግማሽ ወደ ስራ ሄደዋል ያለነው እናክብር በሚለው በዓል እንዴት ነው አስከፊው ጦርነት አሳልፈን አሁን ደግሞ ከባድ ድርቅ ባለበት ቦታ ላይ ነው ያለነውና በዓሉ እንደ በዓል ይከበራል ግን ምናልባት እንደ ሌሎች አከባቢዎች ደምቆ ላይ ከበር ይችላል በአጠቃላይ سنመለከተው ግን በዓሉ ያው ደህና ነው ማለት ይችላል የዘንድሮ የገና በዓል ብዙ ውስብስብ ነገሮች ባሉበት ሆነን ነው እናከብረው ተፈናቂዎችም እስካሁን ድረስ ወደ ቀያቸው አልተመለሱም ከባድ የረሃብ አደጋም አለ የሰላሙ ሁኔታም ሙሉ ለሙሉ ተግባራዊ ባልተደረገበት ወቅት ላይ ነው እናከብረውና በተወሰነ መልኩ ምንም በማይመስልበት ደረጃ ላይ ነው ያከበርን የምንገኘው ካለው ችግር አንጻር እንኳን አደረሳችሁ እንኳን በሰላም አደረሳችሁ ሙሉ በሙሉ ባንለም ያው ማለትም ስላለብን ለመላው የክርስትና እምነት ተከታዮች እንኳን በሰላም አደረሳችሁ ማለት ፈልጋለሁ ህፃናት ትምህርት ቤት መሄድ እየተገባቸው የነገ ህልማቸውን ሊያሳኩ ደብተር ይዘው ተሸክሙ ትምህርት ቤት መሄድ ሲችሉ በራህ ምክንያት ቤታቸው ህይወታቸው የሚያልፍበት ወይም ደግሞ ተዘግተው አጥንታ ስጋቸው ደቁ ቤት ማለት ለመናገርም የሚከብድ ህይወት እየገፉ ባሉበት ሁኔታ ነው ያከበርን ያለነው በአጠቃላይ በትግራይ በተለይም በእግዚአብሔር አስተዳደር ስር ባሉ በእኛ በምን ደርስባቸው ቦታዎች ያለው ባችን በራህብ ያለቀ ባለበት ነው ይሄንን ገና በዓል ያከበርን ያለ ነው በመጀመሪያ በመላ ዓለም ለምትገኙ የክርስትና እምነት ተከታዮች እንኳን ለብርሃን ልደቱ በሰላም አደረሳችሁ ለማለት ተወዳለሁ ያው በመቀጠል በዓል ድባቡ ስታስቢው እንደ ቤተሰብ ተሰባስበሽ ማክበሩ ላይ ነው በዓሉ የሚያስብለውና ተበትኖ ያለበት ሁኔታ እጅግ በጣም ከባድ የሚከብድ ሁኔታ ያለበት ሁኔታ ነው ያለው በተለይ ተፈናቃዮች መሆንም ያከበሩበት ያለው ሁኔታ ቤት አልባ ሆነው ለአራት ተከታታይ አመታት ድንኳን ስር ሆነው ነው ያከበሩ ያሉት ሌላው በቤቱ ያለው ህዝብም በርሃብ የተመታበት ሁኔታ ነው ያለው እንደ ጋዜጠኛ ደግሞ ሁሉም ችግሮች የማየት እድሉ ይኖርሻልና በጣም ከባድ ነው ህፃናት በምግብ እጥረት ምክንያት ያለ ጊዜያቸው የሚወለድበት ሁኔታ አለ በጣም ከባድ ሁኔታ ያለበት ሁኔታ ነው ያለው በዚህ መሃል ሆነን ስናከብረው በዓሉን እንደ በዓሉ እንደ መንፈሳዊ ትርጓሜውን ይዘን ደስ ይለናል የጌታ መወለድ እንደደሰታለን ግን ደግሞ የህዝቡ ሶቆቃ እኛም የህዝቡ አንድ አካል እንደመሆናችን መጠን ሶቆቃውን ስታስቢው እጅግ ያማል በጣም የሚያሳዝን ሁኔታ ነው ያለው የትግራይ ህዝብ ያው በዚህ አጋጣሚም ያው ያለፉት አመታት የነበረንበት ጦርነት የሚታወቅ ነውና ይህን በዓል ይህን ደቂቃ እንድንናገር ላደረጉን ነጋቸውን ለቀበሩ ሰማዕታት በዚህ አጋጣሚ ዘላለማዊ ክብር ይገባቸዋል እነሱን ማመስገን ወዳለሁ በመቀጠል ለመላው ትግራይ በየመከራውም ቢሆን መከራውም ያልፋል እንደ ጌታው መልካም በዓል እንዲሆንለት እመኛለሁ በዓሉ ያለበት ሁኔታ ይሄ ነው የሚመስለው በመጀመሪያ በመላው ዓለም ለሚገኝ የክርስትና እምነት ተከታይ እንኳን አደረሳችሁ ማለት ፈልጋለሁ ተፈናቃዮች ወደ ቀያቸው ባልተመለሱበት ሁኔታ ሆነን ነው እያከበርን ያለ ነው እሱ ብቻ አይደለም በርሃብ የተጎዱ በጣም በርካታ በተለያዩ የትግራይ አካባቢዎች በጣም ረሃቡ በከባድ ሁኔታ ላይ ነው የሚገኘው እሱ ደረጃ ላይ ሆነን ነው ያከበርን ያለነውና ትንሽ ባሉ እንደሌላው ግዜ ላይሆን ይችላል እንኳን አደረሳችሁ ማለት ፈልጋለሁ በመቀጠል ደግሞ ይሄንን የገና በዓል ለመጀመሪያ ጊዜ ነው ተሰባስበን ያሳለፍን ያለነውና እዚህ ለሚገኙ ባልደረቦቼም እንኳን አደረሳችሁ ማለት ፈልጋለሁ ምክንያቱም እንደዚህ አይነት ሴሬሞኒ ከዚህ በፊት አሳልፈን አናቀም ለሁለት ለሶስት አመት ለመጀመሪያ ነው ይሄና በጣም ደስ ይላል በዓል ያው በጣም ጥሩ ነው በተገኘው ሰላም መሰረት ከኛ ራሱ ስንጀምር እንደዚህ መሰባሰብ መቻላችን በተገኘው ሰላም ነውና ጥሩ ነው ማለት ይቻላል ነገር ግን ሁሉም ባልደረቦች ሲገልጹት እንደነበረ የትግራይ በዓላቶች የሚከበሩበት ገና ነው ማለት ነው ማለት ሁሉም ገልጸውታል አሁን እኛም ራሱ ሃይማኖታዊ ትውፊቱ ጠብቆ መሄድ ስላለበት ብቻ ነው ያከበርን ያለነው እንጂ በተለይም ቀደም ሲገልጹት እንደነበር እንደ ጋዜጠኛ ሆነ ስታስበው በጣም ከባድ ነው ምክንያቱም ተፈናቃይ ዜጎች አሁንም
በመጠለያ ጣቢያ በየሸራው በዝናብ በብርድ በተለያዩ ችግሮች በሰቆቃ ላይ ያሉ ነው ይሄንን በዓል እየተከበረ ያለው ኢቭን በዛ ሸራው ውስጥ በርካታ በዓላትን አሳልፈዋል እቺ አሁን ትንሽ ያቀረብናት ዳቦኛ ራሱ እቺን የለለችው ተፈናቃ ያለና በጣም ከባድ ነው ለሁሉም ክርስቲና አምነት ተከታዮች እንኳን ለብርሃነ ልደቱ በሰላም አደረሳችሁ ማለት ፈልጋለሁ አሁን የመህር ወቅት ነው ገበሬው እንደሚታወቀው የትግራይ አርሶ አደር ለፍቶና ጥሮ ግሮ ከራሱ አልፎ ሌሎችን በማስተዳደር የሚታወቀው ነውና አሁን ደግሞ ገበያው የሚጠግብበት ሁኔታ ላይ ነበር መሆን የነበረበት አሁን ግን እንደምታዩት ከድህረ ጦርነት ማግስት ህዝቡ በጣም በከባድ ችግር ውስጥ በነበረበት ሁኔታ ላይ ሆነን ይያለን ተመልሶ ደግሞ ድርቅ መከሰቱ የዋሰ ችግሩ እንዲወሳሰብ አድርጎታል ለጦርነት የተፈናቀለ ህዝብ ይያለ ሆኖስ አሁንም በችግር በረሃብ በምግብ እጦት ምክንያት እግሩ ወደ መራው የሚሰደድ ወገን ነው የምታዩ ህፃናት ትምህርት ገበታ ላይ መዋል ሲጠበቅባቸው በለጋ እድሜያቸው ችግሮች ተደራርበውባቸው ካለ እድሜያቸው ሸንግለው ነው የምታያቸው በጣም ከባድ ሁኔታ ውስጥ ነው ያሉት በልመና ተሰማርተው ፀሐይና ብርድ ረሃብ እየተፈራረቀባቸው ለዚያውም መጠለያ የሚያርፉበት ቦታ ሳይኖራቸው ከጸለምት ተፈናቅለው የሚገኙ ወገኖች የማየት እድል ነበረኝና ይሄንን ያየሁት ነገር ነው እንጂ ሌሎች ባደረቦች እንደገለጻችሁት በከባድ ሁኔታ በከባድ ችግር እየተፈተነ ያለ ወገን ያለውና እንኳን አይደለም የቅንጦት በዓል ለማክበር ቀርቶስ እምትጎርሳት ጉርስ ራሱ እንደ ሌክዠሪ እንደ ቅንጦት የምታስብበት ሁኔታ ነው ያለው ነው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ለስራ ባልደረቦቼም ያው እዚህ ያከበርን ስለሆነ እንኳን አደረሳችሁ ለማለት ተወዳለሁኝ የገና ያሁን አመት የገና በዓል ያው ሁሉም ባልደረቦቼ እንደነገሩሽ ነው ግን እኔ አንዳንዴ እንደ ሰብእናና እንደ ሰውነት ሰው መሆን ብዬ ሳስበው እናስባለሁ ሃይማኖታዊ በዓል እንደመሆኑ መጠን የሰው ልጅ ከዛ በሙላ አስከፊ ጦርነት በትግራይና በኢትዮጵያ መካከል የተደረገው ጦርነት የእርስ በርስ ጦርነት ነው ሌላ ስያሜ የለውም የእርስ በርስ ጦርነት ሆኖ ያለ ግን አሁን መጽሐፍ ቅዱስ ላይ ጠላትን እንደራስ ውደድ ይላል እኮ እኛ ግን ወንድማማቾች ሆነን ነው ይሄን በሙሉ መስዋዕትነት የከፈልነው ከዛ በኋላ ደግሞ የሰላም ስምምነት ተብሎ ሁሉም ሰው ሁለቱም የመንግስት አካላት ስምምነት ፈጸሙ ግን ሰላም ነው ተባለ እንጂ ሰላም የለም አሁን ወሬው ስለ ሰላም አይደለም በልቶ ስለማደር ጎርሶ ስለማደር ነው ትግራይ ላይ ረሃብ የለም ብሎ ለመናገር ከሚያስችለው በላይ ሺ ከሚሊዮን ችግሮች ረሃቦች አሉ ያውም የረሃብ አይነቶች ማለት ነው ይሄ የፖለቲካው ብሽሽቅ ቢበቃ ብዬ አስባለሁ እኔ ምክንያቱም አሁን ታሳስ መጀመሪያ ላይ እርዳታ ይገባል ተብሎ ታስቦ ነበር በባህሪው የትግራይ ህዝብ በእርዳታ የሚተዳደር ህዝብ አይደለም ሰርቶ ጥሮ ግሮ ስቀተኛ ከምትባሉ አስራ ጀምሮ እስከላይ ድረስ ሰርቶ የሚያድር ህዝብ ነው ስራ የሚንቅ አይደለም ያ እንደዛ አይነት እንቅስቃሴ የነበረ ህዝብ አሁን ላይ መንግስት እርዳታ ይልካል ወይ መንግስት ይሰጠናል ወይ ተስፋ ነው ያለው ህዝቡ ስለዚህ ተስፋ እስከ መቼ አራት አመት ሙሉ በተስፋ እንዴት ማለት ሰው ነን መተሳሰብ መቻል አለብን አምባሻችንን ንቅረሰውና ወደ ቡናችን እንገባለን ከዛ ቀጥለን ወጋችንን እንቀጥላለን ትነሳንስዮ ሰቲ ነሳንስዮ ወጥ ተሰማለ አትፈየማ እስኪ ከገና ጋር ወይም ደግሞ ከሌሎች በዓላት ጋር ተያይዞ ያላችሁ ገጠመኝ ምናልባት ካለ ዜዳለሽ መሰለኝ ያው በዓል ሲባል እንግዲህ እኛ ተጋሩ ደግሞ በተለይ ማለት ነው እንደ ኢትዮጵያውያንም በተለይ ደግሞ እንደ ተጋሩ
دمك موك أرجن يا مكبر بهلوم لما دوم وقمنا يلننا يزاري أرتمت كده ما مستني مالت بسلامو جزي كل ده كاريت يا زه ينبرين قد أمي من دونه أنينا أبى بيجا بق يا بعد وازي ماله بق نامني جزيلة فازر بق جزتو أني أسبيزا منامني جزتشي عندلي باجج وستقابتان تكون عطران منامني جهيدن مالتنا يا كنت راسي بالتجنو منامن نجار هلا في نتولى بالواجج يساتنا أنت وستونا نوم تقوازونا دزاني درقنو بزورك التقوزان بيت عند درسن expect ya ya yetebek no begum yinoral inda manninyam so maletna enyam ni yazkutun asbeza minamin awraradkuna wetten sinnay leka begu yellem malet endezi siworra no qelal yallo inji beza saat yenebaro simik negachachilimna begum bekkel neger ketachanibet entin nayallen yellem ust anfellegaw neger begno na bale bajojum kenya akul ne denegeto di yetgaba minam yilal يعني نفزر بقى كونه له بتام ود نبر يتجزاو باي ود الراسو لو قالته بلو يتجزا بقناونا بتام دنقاطي وسط نبر يغبالو بمن نرغاغا فازرم دنقطون ريم دنقط يالو بالا باجاجو انديت ان سماو منامن يلال اسو ملسونيا ني طيقنال انا منم لنون مالشالنم افلغوالو بقى غادينشي انا ناغراچوالو منامناله ستيل بقى طياقي ايمري وسط قال انديت لي طفا يخلال هون تبلو قال تورده بسكر اي تاسروال اسرو اسروت نبر سيورد منم عينت كوشتال سمانم بقى اندوف برر مالت يخلال انا لاچوالو بغم قره بدورو بقالون بدورو اسالفنو مالسنا ناي مرساو او بيت بتام تنجاجو منامن نجر انتي كونش فزاز انتن منام تبابالن بالا باجاجو منم لنلو انشالن اديس باجاجو ني گزاهوت ني سراو اديس ني منامن سيل اني بچا بقى اهونم درس طياق يالي بزي اغاطامي مي سماو كونه كبزو گزيات بالام بيون بگاچن بتملسن لنلهالو انا يي مسلال گتامي شنين كوني راسي گتامي ايدلم باالوم گنا سايون فاسيكالت نو የጎረቤታችን ነውና አሁን ሴትዮዋ ቀይ ነው የሚወዱት በቃ በግም ሆነ ዶሮ ቀይ ነው የሚወዱት ትልቅ ሴትዮ ናቸው ከዛ ልጃቸው ቀይ በግና ቀይ ዶሮ ከስቶላቸው መጣ ከዛ ቤት ገብተዋል ቤት ገብተው ታስሮ ምናምን ነበር ከዛ ቤት እንደወጡ ጠፉ ሁለቱንም ማለት ነው ከዛ አንድ በጣም የሚያስቅ ልጅ አላቸውና ምንድን ያደረገው አፋልጉኝ ቀይ ዶሮና ቀይ በግ ያያችሁ ብሎ ከዛ በየታፔላ በየሄ መብራት አይል እንዳል አይደለ እሱ ላይ ለጠፈና ምንድነው ያለው አፋልጉኝ ቀይ በግና ቀይ ዶሮ ያያችሁ እነዚህን አግኝቶ ወደ ቤታችን ያመጣልን ወለታ ከፋይነን 10 ብርን ከፍላለን በድሮክ ዜና እንግዲህ 10 ብርን ከፍላለን ብሎ የለጠፈውና እሱ የልቡ ነው ከምር ነው የለጠፈው በቃ እንደዛ ማለት በዛን ሰዓት በድሮክ ዜና ነው የሚነግረው እንግዲህ አዎ አው ጠፍቷል ብሎና ወለታ ከፋይነን ግን 10 ብር ከፍላለን ብሎ ነው የለጠፈው እንግዲህ በጣም የሚያስቀው ነገር ምንድነው በግና ዶሮ አግኝተው 10 ብር ለማግኘት ይዘው እንዲመጡ ነው ሲጠፈቀውና ይሄንን ገጠመኛ ቃለው እንዴት ነው ማለፍ ያለብን ይሄንን አስከፊ ጊዜ በተለይ ከጦርነት በኋላ ያለው አስቸጋሪ ሁኔታ ነው ስራዎች የሉም ድርጅቶች ወድመዋል እዛ ተቀጥሮ የሚሰራ ወጣት የለም የነበረውም ከስራውንም ይፈናቀለው ለዚህ እነዚህን ችግሮች እንዴት ነው መቋቋም ያለብን እንደ ህዝብ እንዴት ነው መቋቋም ያለብን በሚለው እስኪ
ዝግጅታችን ብናጠናቀቅ የሚለው ነው። ስምምነቱ መተግበር አለበት የሚል እምነት ነው ያለኝ እኔ። ማለት ለሁሉም ችግሮች ትግራይ ውስጥ ላሉ ችግሮች መሰረታዊ መፍትሄ ሊሆን የሚችለው የስምምነቱ መተግበር ነው። ስምምነቱ ሲተገበር የትግራይ ሉዓላዊ ግዛት ይከበራል። የትግራይ ሉዓላዊ ግዛት ሲከበር ደግሞ በሚሊዮን የሚቆጠር በሱዳንም የሚገኘው በትግራይ የተለያዩ አካባቢዎች በየመጠለያ የሚገኘው ህዝብ ወደ ቦታ ተመልሶ ሰርቶ ይበላል። ዓለም ሰብአዊነትን ትሰብካለች፣ ዲሞክራሲን ትሰብካለች። ነገር ግን ደግሞ ስለ ሰው ልጅ ክፋት የሚናገር የምትናገር ዓለም እዚህ ጋር በሚሊዮን የሚቆጠር ህዝብ እያለቀ ዝምታን መምረጥ የለበትም የሚል እምነት አለኝ። ስምምነቱ መተግበር አለበት የሚል እምነት አለኝ። ከሁሉም በላይ ህዝብ ሲኖር ነው። የፖለቲካ ልዩነት ቢኖረን፣ የአስተሳሰብ ልዩነት ቢኖረን፣ ምንም ቢኖረን ወደ ሌላው ጋር ማስረጽ የምንችለው እንደፈለግን መኖሩ የምንችለው ሀገርና ህዝብ ሲኖረን ነው። ስለዚህ ትግራይ የምትባል ምንኖርላት እናት አለችን። ትግራይ የትግራይ ህዝብ የሚባል እኛን እዚህ ደረጃ ያደረሰን ህዝብ አለን። መስዋዕት የከፈለልን ህዝብ አለን። እግረ መንገዳችን ደግሞ እያንዳንዳችን ወንድሞቻችን፣ እህቶቻችን፣ ወላጆቻችን አጥተናል በዚህ ጦርነት። ይሄ በዚህ መስዋዕት የተከፈለው ደግሞ የትግራይ የተሻለ ሰላም ለማረጋገጥ ነውና የእነሱም አደራ ማክበር ነው የሚሆነው። ስለዚህ የአስተሳሰባችን ልዩነት እንደ ጸጋ ተጠቅመን ለትግራይ አንድ ነገር መስራት መቻል አለብን። የትግራይ ህዝብን መታደግ አለብን። ቀጣይ አመት እንደዚሁ እየሳቅን በደስታ ከህዝባችን ጋር ሙሉ በሙሉ መናከብረው በዓል ያደርግልን። አመሰግናለሁ። ኢሮፕ ዶሃን አካባቢ ሄጄ ነበር በቅርቡ። የኢሮፕ ህዝብ አካባቢው በድርቅ የተጠቃ ነው። በአብዛኛው 2% አካባቢ ነው የሚታረስ መሬቱ ማለት ነው። ግን በጣም የሚገርም ነገር ነው ያየሁት። በኢሮፕ የመተጋገዝ ባህሉ ማለት ነው። ማንም ሰው የሆነ ነገር ካገኘም ጎረቤቱን አካባቢውን ያግዛል። ባህሉ ነው፣ የህዝቡ ባህል ነው። በጣም የሚገርም ነገር ነው። ህዝቡ በአንድ ተሰባስቦ ነው ምግብ የሚመገበው። የእምነት መከባበርም አለ በአካባቢው። በጣም የገረመኝ ነገር ሙስሊምም ክርስቲያንም ሼኩም ቄሱም አብሮ ይበላል በአንድ ማዕድ ላይ ማለት ነው። እና ይህንን ነገር ነው አሁን ማምጣት ያለብን ብዬ ነው የማምነው። በተለይ በበዓላት እንዳልኩት በአሁኑ ሰዓት አስከፊ ቢሆንም ያገኘነውን ነገር ተካፍለን ያለው ለሌለው እየተጋገዝን የነበረ ነው። ይሄ አዲስ ነገር አይደለም። በእርግጥ ግን አሁን ደግሞ አብዛኛው ህዝብ ድጋፍ የሚፈልግ አብዛኛው ህዝብ ተረጂ በመሆኑ አሁን ደህና ነው ብለን የምናምንበት ሰው የለም። ግን ያገኘውን ምሳም ቢሆን እራትም ቢሆን ያገኘውን ለጎረቤቱ ለሌለው፣ በተለይ ደግሞ ለተፈናቃዮች መጠየቅ አለብን። ተፈናቃዮች በአሁኑ ሰዓት እጅግ በሚያሳዝን ሁኔታ አስከፊ ህይወት ነው እያሳለፉ ያሉ። የሚጠይቃቸው ሰው የለም። አሁን ከድርቁ ጋር ስለተያያዘም በድርቅ የተጠቁ አካባቢዎችም ስላሉ አብዛኛው ወደ ድርቁ አካባቢ ስለሚሄድ ተፈናቃዮች እየተረሱ ያሉ ይመስለኛል። እና ተፈናቃዮችም በቅርባችን ያሉ ተፈናቃዮች መጠየቅ አለብን። ትንሽ ነገር ነው ለመተጋገዝ የሚበቃውና ይህንን ነገር ነው ማድረግ ያለብን። ተስፋ አለን። ሁሉም የትግራይ ህዝብ ተስፋ አለው። ይህንን የሰላም ስምምነት ተተግብሮ ሁሉም ነገር ወደ ነበረበት ከአራት አመት በፊት የነበረችውን ትግራይ ከዛ በበለጠ በልማት የምትታወቅ ትግራይ ማየት ይፈልጋልና ይህንን ተስፋ ደግሞ እውን የሚደረገው የፕሪቶሪያው የሰላም ስምምነት ተግባራዊ ሲደረግ ነውና እዛ ስምምነት ላይ የተፈራረሙ አካላት በአስቸኳይ ሁሌም በተለይም እኛ እንደ ጋዜጠኞች እታች ወርደን የህዝቡን ድምጽ የምናስተጋባው የህዝቡን ጥያቄ የምናስተላልፈው በእኛ በኩል ነው፣ በሚዲያ በጋዜጠኞቹ፣ ከዛ ቀጥሎም በሚዲያው ና እኛም እዛ ሁሉም እንደምናየው በጣም ያማል። ህዝቡ ስንጠይቀው መቼ ነው እንዲሚሆነው በተስፋ ነው ሁሉም የሚኖረው ነው እና ይህንን ተስፋ እውን እንዲሆን ሁሉም የሚመለከተው የራሱን ድርሻ መወጣት ይገባዋል። አሁንም ደግሞ በተለይም ይህንን የረሃብ አደጋውም ሁሉም እየተመለከተው እየሰማው ነው የሚገኘው ና ሁሉም መንግስትም ይሁን ዓለም አቀፍ ማህበረሰቡ አስቸኳይ መፍትሄ ለማበጀትም ለነገ ይደር የማይባል ጉዳይም ስለሆነ በዚህ ዙሪያ ላይ በፍጥነት መሰራት የሚገባው በአስቸኳይ መተግበር የሚገባው ጉዳይ ነው። በዚህ በዓልም ሆነን ቀጣይ ዓመት የሚመጡ በዓላቶች ስናከብር ሁሉም
ከችግሮቹ ተላቆ ወደ ነበረበት ቦታ ሁሉ ተመልሶ መልካም በዓል እንዲያከብር ይሄንን ባስቸኳይ እንዲተገበር በዚህ አጋጣሚ የህዝብን ድምጽ በመወከል መልእክቴን ምኞቴን መግለጽ ፈልጋለሁ። ረሃብ ያሰቃየ ነው የሚገድለውና ይሄንን ህዝብ እንዴት እንታደገው በምን መልኩ እናሰማለት ድምጹን? ዲያስፖራዎቻችን ትልቅ ሚና ስላላችሁ የትግራይ ወዳጆችም ትልቅ ሚና ስላላችሁ እነን አጠናክራችሁ እንድትቀጥሉበት ዓለም አቀፍ ማህበረሰብም ህዝባችን እንዲታደግ እዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። አመሰግናለሁ። አቅማችን ምንድነው ሳይሆን ማለት ያለብን ያለችንን ሞሮር ነው መቻል ያለብንና ይሄ አመት በዓል ጠብቆ አይደለም መተጋገዝ ያለብን፣ አመት በዓል ጠብቆ አይደለም መተሳሰብ ያለብን። ኖርን ሞትን ነው በቃ መጨረሻችን እኮ ሞት ነው አይደለ? ሞት ከሆነ ደግሞ መልካም ስራ ሰርተን እንሙት፣ ተሳስበን እንሙት። ህጻናት እንዳይራቡ የህጻናት መብት ከተባለ የህጻናት መብት የመጀመሪያው በልቶ ማደር ነው። እያንዳንዱ አሁን ያለን ባለ እዳ ነን ሁላችንም የትግራይ ህዝብና ህጻናት ዋጋ የከፈሉበት ህይወት ነው ያለን። እያንዳንዳችን ሰማዕቶቻችን እናከብራለን። ዘላለማዊ ክብር ስንል ሁሌም በተግባር መሆን አለበት። እነሱ ዋጋ የከፈሉለት ህይወት አሁን በረሃብ እያለቀ ነው እና ቅድሚያ ሰጥተን በቃ የትግራይ ህዝብ የመጀመሪያ አጀንዳ መሆን ያለበት ሰሆን የትግራይ ህዝብን ማዳን ነው። በቃ አሁን ልጇን የሞተባት መስዋዕት ያደረገች ለእኛ ብላ መስዋዕት ያደረገች እናት አሁን በረሃብ ሞት የለባትም። አባቱ የተሰዋበት ልጅ አሁን በረሃብ ሞት የለበትም። በቃ ሰውነት እናስቀድም። አሁን የገና በዓልን ስናከብር የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድን ስናከብር እውነታውን እናክብረው። ጌታ ለምንድነው የተወለደው? ወደዚች ምድር ለምንድነው የመጣው? የሰው ልጅ ከተጣለበት ከኃጢአት በራሱ ጥፋት እንደው ከወደቀበት ለማንሳት ነበር የመጣው። ለኛ ብሎ ነው ይሄ ሁሉ መስዋዕትነት የከፈለውና የጌታን ልደት ስናከብር የኢየሱስ ክርስቶስ ልደት ስናከብር ክርስቶስን መስለን ካልሆነ በስተቀር እንዴት እናከብረዋለን? እኛ ዓለም ነን። በቃ ዓለም ትየን ዓለም ትድረስልን። ነገ በታሪክ ይሄን ያህል ህዝብ በረሃብ አለቀ ብላ በታሪኳ ከምትጽፍ እንዲህን ያህል ህዝብ ሊያልቅ ነበር አዳንኩት ብላ በጎ ታሪክ ብትጽፍ ለዓለም መልካም ነገር ነውና ዓለም ትየን በቃ አለን። እኛም ዓለም ነን ለማለት ፈልጋለሁ። የሰላም ስምምነቱ መተግበር አለበት። ዜጎች ካሉበት የስቃይ አረንቋ መውጣት አለባቸው። አንድ ነው። ሁለተኛው ደግሞ አሁንም በጠላት ስር የሚገኙ የትግራይ ግዛቶች ነጻ መውጣት አለባቸው። ሁለተኛው ጥያቄያችን ነው። ነገር ግን ከነዚህ ሁሉ መቅደም ያለበት አንገብጋቢ ጉዳይ አሁን በትግራይ ያለው ግን ረሃብ ነው። አንድ አባባል አለ፣ የኦሮሞች አባባል ቤሊ ቤለማን ቀብዱ ይላሉ። ይህ ማለት ረሃብ ቀጠሮ የለውም እንደማለት ነው። ረሃብ ቀጠሮ የለውም ሲባል በቃ በዚህ ሳምንት ይምጣ በዚህ እንትን ይሁንልኝ አትልም። ሸሽታ አታመልጥም፣ ተደብቀህም አታመልጠውም ረሃብ እና ያው ሁሉም ሊረባረብበት የሚገባ ጉዳይ፣ ትልቅ ጉዳይ፣ የትግራይ ጉዳይ አሁን ረሃብ ነው። ጊዜ የማይሰጠው ጉዳይ ማለት ነው። እና እዚህ ጋር ደግሞ ማን ነው ማን ምን መስራት አለበት የሚለው ከአካባቢያችን ከኔ ነው የሚጀምረው። እኔ ለአንድ ለሁለት ሰው ከቻልኩኝ ሌላውም እንደዛው፣ ያው ያለው ባለሀብቶችም እንደዛው እያልን ያለው ለሌለው ማለት ነው። ሰው ደግሞ ከተረፈው ሳይሆን ካለው ነው መስጠት ያለበት። የተረፈ ነው ካለህ ነው መስጠት ያለበት። ሰብአዊነት ተሰምቶን ለእከሌ ለእከሌ ሳንሰጥ በቃ ከኔ ነው የሚጀምረው ብለን መስጠት ነው ያለብን። የትግራይ ህዝብ ብቻ ወይ የትግራይ ዲያስፖራ ብቻ አይደለም በዚህ ጉዳይ መስራት ያለበት። ማለት የትግራይ ህዝብ እኮ ምናልባትም ትናንትና እኮ አሁን ሀገሪቱ ለደረሰችበት የልማት ጎዳና እንድትደርስ ከፍተኛ አስተዋጽኦ አድርጓል፣ ከፍተኛ ዋጋም ከፍሏል። በየዘመናቱ ከፍተኛ ዋጋ እየመጣ መጥቷል። ጀግኖች ሰማዕቶቻችን የከፈሉት ከፍተኛ ዋጋ ከፍለውት ያለፉት የማትተካ ህይወታቸውን ገብረው ያለፉት እኮ የትግራይ ህዝብ እንዳይራብ ነው፣ የትግራይ ህዝብ ሰላም እንዲረጋገጥ ነው፣ የትግራይ ህዝብ በማንነቱ እንዲጓዝ ነው ይህንን መስዋዕትነት የከፈሉት። በዚህም የተነሳም ነው የሰላም ስምምነቱ የተደረገው። ነገር ግን በስምምነቱ ላይ የነበሩ አንኳር የሚባሉ ነጥቦች አሁንም ድረስ ያልተተገበሩ፣ እስካሁን ድረስ ሳይተገበሩ ችግሩ እንደቀጠለ ነው ያለው። ስለዚህ ዓለም አቀፍ ማህበረሰብ የትግራይን ህዝብ ድምፅ መስማት መቻል አለበት። አጠቃላይ የኢትዮጵያ ህዝብም ለትግራይ ህዝብ ሊደርስለት ይገባል።
ሳምንት ፕሮግራም ለመስራት አይደር ሄጄ ነበርና አንዱ ዶክተር ምንድነ ያለኝ ማረክ ለምንድን ተመላለሽ ምንድነው ምነግርሽ ለራሴም በቃ መኖር ሁሉ አስጠልቶኛልና አትደውይልኝ ባክሻለኝ ከዛ ደነገጥኩኝ ማለት ይሄን ያህል እሱ ዶክተር ሆኖ እንትን ይያለ ህክምና እየሰጠ ገዛ አርዳታ ያደረገ ይያለ ይሄን ያህል መኖር እስኪያስጠላው ድረስ ምን አደረሰዋልኩኝ ማለት ሁላችንም የየራሳችን ችግር አለብን ፕላስ ካለብን ችግር ላይ የህብረተሰብ ችግር የማይፈታ መፍትሄ የሌለው ችግር ሲኖር ከባድ ነው ከዛ መልሼ ደወልኩና ሳናገረው ምን አለኝ በርካታ ወጣቶች ራሳቸውን የማጥፋት አደጋ የእንትን ይያሉ ነው ያጋጠማቸው ነው ራሳቸውን ለማጥፋት እየጣሩ ነው ግማሾች ይተርፋሉ ግማሾች ይሞታሉ አለኝና በጣም ደነገጥኩት ማለት በስንት መከራ በስንት መስዋዕትነት ነው የተረፈነው ሁላችንም ግን እንድንቆም የሚያረግ ነገር የለንም ወይ ለምሳሌ ቤት ቁጭ ብዬ ሳስምላለሁኝ ህይወቴን ለማስቀጠል አሁን ትግራይ ካለችበት ችግር የችግር ተቋዳሽ ነኝ ምን ህይወቴ እንዲቀጥል ለማድረግ ምን አለኝ የሚያስደስት ነገር ምን አለኝ ስል ልጅ ያለኝ እንዳጋጣሚ ሆኖ አመት በዓል ነው ያልወጣው ማለት በቃ ተፈጥሮ ያመት በዓል ደስ አይለኝም የተለየ ስሜት አይሰጠኝም ከወለድኩ በኋላ ግን በቃ በዓል ደስ ይላል ልጅ ሲኖር ለልጅ ምታረጊው ምትዩ ባህላዊው ነገሩ ምናምን ደስ ይልሻል ስለዚህ ህይወቴ እንዲ እስከነ ችግሩ እስከ ረሃቡ የህዝቡን ሰቀቃን የህዝቡን መከፋት ይሄ መጎዳት ሁሉን አይተሽ ከዛ እንድኖር የሚያረገኝ አንድ ምክንያት አለኝ ስለዚህ ሁሉም ወጣት በህይወት እንዲቀጥል እድሜውን እንዲያስረዝም የሚያደርግ እግዚአብሔር እንደመሰግን የሚያረግ አንድ ምክንያት አለው ስለዚህ እሱ ምክንያት ላይ ትኩረት አድርገን እድሜያችንን እናስቀጥል በቃ ነገን ማን ያቃል ነገ ሌላ ቀናት እኮ እኔ በቃ በዙሪያዬ ያሉ ሰዎች ያስገርሙኛል በጣም ተደጋጋሚ ሀዘን አጋጥሟቸው ልክ ፊት ለፊታቸው ላይ ስትቆሚ ፈገግታቸው ይገርመኛል ውስጣቸው እኮ በጣም ደክሟል እኮ በቃ መኖር በቃን ብለዋል እና ተደጋጋሚ ትግራይ ላይ ብቻ አይደለም ኢትዮጵያ ላይ ይሄ ነገር በጣም እየተደጋገመ ነው የትግራይ ግን ይበረታል ነው ህፃናት ሲሞቱ ታያለሽ እናቶች አረጋውያን በየመንገዱ ሲያለቅሱ ታያለሽ ጎረቤቶችሽ ህክምና እገዛጥተው ታያለሽ በይበልጥ ደግሞ የሚሰሩ ዜናዎች አሁን አይደር ሊዘጋ ነው የህክምና አገልግሎት የለም ሰላም እኮ መጥቷል አይደል የፕሪቶሪያ ስምምነት ላይ ተዘረዘሩት ነገሮች አሉ አንድም ነው ተግባራዊ ያልሆነው ድሮን ቆሟል ግን የመሬቱ ድሮን ሺ ከሚሊዮን ህዝብ እያጠፋ ነው እና እንድንኖር እኔ ምላለው አሁን ለተሰንበት ትግራዊት ናት ህዝባው እየተሰቃየ ነበር እየተንገላታ ነበር የትም በአለም ቦታ ዙራ ግን የኢትዮጵያን ባንዲራ ያውለበለበችው እሷ ናት ሌሎች ሁሉ ማለት አይደለም እያወራን ያለነው ስለ ትግራይ ነው ስለዚህ እሷ ስቃይ የላትም ነበር ወይ ህመም የላትም ነበር ወይ ህመም አላት ቤተሰቦቿ እናትና አባቷ ጓደኞቿ አክስቷ አጎቶቿ ስቃይ ላይ ነበሩ ግን ህይወቷን የሚያስቀጥላት የሆነ ነገር ነበር በቃ ቤተሰቦቿ ጋር ለመገናኘት ህይወቷን ማስቀጠል ነበረባት እግረ መንገዷን ግን ባንዲራዋን አውለብባለች ስለዚህ እኛም ተስፋ ምናረገው ነገር ይኖራል ነገን እንያት በቃ እንደዛ ነምለው ነገ የሆነች ቀን አለሽ ነገ እንድንቀጥልም ያረጋንና አባካቹ ለትግራይ ወጣቶች የሚሆን በይበልጥ ለትግራይ ወጣቶች ከዛ ደግሞ ሌሎች ወጣቶችም ራሳቸውን ለማጥፋት አትሞክሩ በጣም ከባድና አስቸጋሪ ሁኔታ ሆኗል ከዛ ለኢትዮጵያ ማህበረሰብ ማስተላልፈው ነገር ምንድነው ሰው እንሁን እኔ ከጦርነቱ በኋላ ልክ ስልክ እንደተከፈተ በጣም ብዙ በፌስቡክ ብቻ ማቃቸው ጓደኞቼ ደውለውልኛል ደህና ነሽ ወይ በህይወት ተረፍሽ ወይ ፌስቡካቸውን ስታዩ እኮ ይሄ እንትን የጦርነቱ ስሜት የነበረባቸው ናቸው መትረፌ ግን አስደስቷቸዋል መትረፌ አስደስታቸው ለምንድነው ሰው የሆኑባት ቅጽበት ስለሆነሽ ነው ስለዚህ ሰው እንሁን እንተጋገዝ እናቶች እያለቀሱ ነው መንግስት ትግራይ ላይ ረሃብ ገብቷል የሚል አዋጅ እስኪያውጅ ድረስ አጠብቁ ከነሱ ስንለይ እንደሚናፍቁን አቃለው በድራማዎቻቸው በዘፈኖቻቸው ስለሚገልጹት ማለት ነው እነዚህና ማናቸው የኢትዮጵያ ህዝብ ወገኖቻችን ብዬ ማስባቸው አካላት ማለት ነው ስለዚህ የትግራይ ህዝብ ያለበትን አስከፊ ሁኔታ ተገንዘባችሁ ህዝብ ለህዝብ ደራሽ ነውና ለአንድ ሰው ሸክም የሚሆን ነገር ለብዙ ሰው ሲካፈል ቀላል ነገር ስለሚሆን ከምትበሏት ከምታትረፈርፉት ነገር የትግራይን ወገናችሁን አስቡ በየቀኑ የሞት ያሉ ህፃናትን አስቡ ማለት ፈልጋለሁ ስለዚህ የኢትዮጵያ መንግስትም ሌሎች የሚመለከታቸው አካላትም ያለም አቀፍ ማህበረሰብም ቶሎ ነው መድረስ ያለበት ለትግራይ ህዝብ እንኳንኛ የሱ ባሪያዎች ጌታም ራሱ ተወልዶ በመድር ዓለም ላይ ያሉ መከራዎች በፈጠራት ዓለም አግኝቷል መከራዎች ሁሉ አግኝቷል እንኳንኛ ጌታም ተፈትኗል ግን ጌታ ተወልዶ ተሰቅሎ
ለኛ በይዛ በሆነበት መንገድ ትንሳኤም ነበርና ጌታም ተነስተዋል ፋሲካ ሆኗልና ለሁላችንም ፋሲካችን ያምጣልን ማለት ፈልጋለሁ በእያላችሁበት ይሄን ቀን ያልፋል መልካም የገና በዓል እንዲሆንላችሁ ተመኘው በቃ ያልፋል ማለት ወዳለሁ መልካም በዓል ለሁላችሁም ለእናንተም ለሁሉም አመሰግናለሁ።